ሰላም ሰላም ውድ የዩቲዩብ ቻናላችን ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። እናንተም ደህና እንደምትሆኑ ተስፋ አደርጋለሁ። ሰላማችሁ የበዛ ይሁን። ዛሬ አንዲት እህት ባለፈው ኦልሞስት 2 ሳምንት ይሆነዋል የሆነ ቴክስት ጽፋልኝ ነበርና እና ያ ቴክስት እኔ ደግሞ በቮይስ ሜሴጅ እንድትልክልኝ አድርጋታለሁ። በቮይስ ሜሴጅ እንድትልክልኝ ያደረኩት ለምንድነው? ያንን ቮይስ ሜሴጅ ለእናንተ ሰምቻችሁ የሆነ ነገር ብናግዛት ብንረዳት በሚል ሐሳብ ነው። ከዛ ተነሳስቼ ነው እንደዛ ያደረኩት። እናታችንም ፈቃደኛ ናት እንድንረዳት፣ ካለችበት ነገር መውጣት በጣም ስለምትፈልግ እንድንረዳት እንድናግዛት ፈቃደኛ ሆና እባክሽን በጸሎትም አንቺን በምትችይው ነገር መጀመሪያ ያለችኝ በእኔ በምችለው ነገር ሁሉ እንዳግዛት እንድረዳት በጸሎትም በሌላም ነገር እንድረዳት ነበረ የጠየቀችኝ። እንዲሁም ደግሞ ሌሎች ሰዎችም ባንቺ በቻናልሽ ሼር አድርገሽኝ የሚተባበሩኝ የሚረዱኝ ሰዎች ካሉም እባክሽን ተባበሪኝ ብላኝ ነው። እውነት ለመናገር እህታችን እኔ ከዚህ በፊት አላቃትም። በዩቲዩብ ቻናሌ ነው የፌስቡክ አካውንትሽ ንገሪኝ ብላኝ በዛ ነግሪያት ነው የተዋወቅ ነው አላቃትም ማለት ነው። እና መጀመሪያ እኔ ከመናገሬ በፊት ላሰማችሁ ቮይስ ሜሴጅዋ እናንተ ሰምታችሁ አንደርስታንድ እንድታደርጓት ማለት ነው። መስዬ ሰላም ላንቺ ይሁን፣ እንዴት ነሽ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። አመሰግናለሁ መስዬ፣ ተባረኪልኝ። በብዙ ጭንቀቴን ተረድተሽ ጊዜሽን ሰጥተሽ ድምፄን ሰምተሽ ስላወራሽኝ ሁሌም ስለምትጸልይልኝ አመሰግናለሁ። እኔ ችግሬ ያው ስራ አቁሜ ነው ያለሁት። በፊት የነበርኩት ኬንያ ነበረ፣ ባለቤት እዛ ስለነበረ ነው። ወደ ካናዳ እና አውስትራሊያ ከሁለት አንዱ ሀገር ነው መሄድ የሚችለው እና በፖለቲካ ምክንያት ነበረ ከዚህ የወጣው እና እሱ ከሄደ በኋላ እኔም ቆይቼ ነው እኔን የጠራኝ ፎርም ላይ እንድሞላ። ከዛ ከእሱ ጋር ቆየውኝ ያው ሀገር አልተሰጠም፣ ቶሎ አይሳካም። እዛ ጋር ያው በሱ በኩል አልፎ ሄደ ሰው ያውቃል እና ብዙ ልፋት አለው እና እኔ ደግሞ አልተመቸኝም። ካኩማ ላይ በጣም በረሃም ስለሆነ እንደገና ጭንቀትም ስለነበረብኝ በቃ ጤናዬ ላይ ግፊቴ በጣም ስጨምር በቃ ወባ በተለያየ አይነት ነገር ጤናዬ ላይ እክል ስገጥመው ወደ ኢትዮጵያ መጣሁ ስጠራ እመለሳለሁ በሚል እና ከዛ እዚህም ከመጣሁ በኋላ ያው መስራት ስለነበረብኝ ሻይ ቡና እንደዚህ ቁርስ ነገር ነው እየሰራሁ የነበረው እና ከኮሮናው ጋር በቃ ኑሮ በጣም እንዲህ ነው በማይባልበት ሁኔታ ነው የጨመረው እና በመሀል በቃ ከሰርኩኝ። እንዲህ ነው የማይባል ክሳራ ነው የከሰርኩት። እጄ ላይ ያለው ገንዘብ ሁሉም አለቀ። እለት እለት ማንቀሳቀሰው ነገር ሁሉን አጣው ማለት ነው እና በቃ ስራውን ተውኩት። እቃ እንዳለ ነው ያለው። ባለፈ በቪዲዮ አሳይቼሻለሁ እና እቃ አለኝ በቃ እኔ መንቀሳቀሻ ነው ያጣሁት። ቤት በጣም ተወዷል። ተከራይቼ ነው የምሰራው። ምኖረው ከወንድሜ ጋር ነው። እሱ ከእሱ ጋር ነው የምኖረው። እሱ ነው የሆነ የሆነ ነገር የሚያደርግልኝ እና በቃ ሁሌ አሁን ከእሱ ጋር እኔ የሚያስፈልገኝን ነገር ሁሌ እሱ እያደረገ፣ እሱም ደግሞ የራሱ የሆነ ህይወት አለው እና ለእኔ እንደዚህ እያደረገ እኔም እያስቸገርኩት እንዳለው በጣም ተሰማኝ። ማለት አላቅም እንዴት ብዬ እንደማስረዳችሁ ግን እኔ ከእናንተ የምፈልገው በአንደኛ በቃ በጸሎታችሁ እንድታስቡኝ እግዚአብሔር አምላክ መስመር እንዲያስይዘኝ ስፍራ እንዲሰጠኝ። ማለት በህይወቴ በጣም ብዙ ተግዳሮትን አሳልፍ ያለው እንዲህ ነው የማይባል እና ብቻ አንድ ቀን ጌታ የረዳኝ ቀን አመሰግናለሁ፣ ምስክርነትንም እሰጣለሁ እና እግዚአብሔር እንድረዳኝ በቃሽ እንድለኝ እንድትጸልዩልኝ እፈልጋለሁ። ስቀጥል ደግሞ እናንተ በምትችሉት መንገድ ከቻላችሁ ስፖንሰር እንድታደርጉኝ ከእሱም ካኩማ ስላለ ማንዴት ሁሉም ነገር ህጋዊ ስለሆነ እዛ ካምፕ ላይ እሱን ስፖንሰር ካደረጋችሁ እኔም በምስትነት ከእሱ ጋር እወጣለሁ ማለት ነው። እሱንም ደግሞ ካልቻላችሁ እኔ አሁን ያለሁት ኢትዮጵያ ነው። ባለሁበት እየሰራው ዩኤን እስኪወስደን ድረስ መቼ እንደሚወስድ አላውቅም። ቢጠራ ደግሞ ወደዛ የሚሄድበት እኔ እጄ ላይ አሁን ምንም አይነት ፍራንክ የለኝም። ስራዬን አቁሜ ነው ያለሁት። እቃዬን ወንድሜ ነው ስቶሪ እያከፈለም ያስቀመጠልኝ እና በቃ ያለው ነገር ይሄ ነው። ስራ እየሰራው አይደለም ያለው ሐዋሳ ነው። ማንም ሰው በአካል ቢመጣ ሊያይልኝ ይችላል ያለውን ሁኔታ እና
አዋሳ መምህራን ማሰልጠኛ አካባቢ ነው ያለሁት። አዋሳ ያለ ሰው ማንም መጥቶ ሊያይ ይችላል ያለሁበትን ሁኔታ እና በምትችሉት ነገር እንድትረዱኝ፣ ስራ ማስጀመር ካቻላችሁ እንድታስጀምሩኝ፣ እሱንም ደግሞ ስፖንሰር ማድረግ ከቻላችሁ ወይ አውስትራሊያ ወይ ደግሞ ካናዳ ያላችሁ ሰዎች በፍቃደኝነት ስፖንሰር ካደረጋችሁ ይሄም ደግሞ በጣም ትልቅ የሆነ እርዳታ ነው። እሱም ከዛ በረሃ ከወጣ እኔ መንፈሴም ያርፋል እና በቃ እኔ ያመኛል። በጣም ነው የሚጨነቀው በህይወቴ። እግዚአብሔር አምላክ እንደውም እየጠበቀኝ ነው እንጂ መድኃኒት ጀምሪ ተብያለሁ፣ የግፊት ማለት ነው። ይህን ያህል አርጅቼ ምናምን ነገር አይደለም፣ ገና አልወለድኩም። ግን በቃ ግፊቴ ስለምጨናነቅ ነው። ጸጉሬ በጣም ተራክፎ አልቋል በጭንቀት ምክንያት እና ህይወት ትንሽ ስለከበደኝ በጸሎታችሁ እንድታስቡ ይፈልጋለሁ እና በጣም ነው የማመሰግነው። ተባረኩልኝ። እንግዲህ እንደሰማችኋት እህታችን እንደተናገረችው በመጀመሪያ ባለቤቷ ኬንያ እንደሚኖር እሷ ደግሞ ኢትዮጵያ እንደምትኖር ኬንያ እንደነበረች ወደ ኢትዮጵያ እንደሄደችም ተናግራለች። ከዚያ ደግሞ ስፖንሰር የሚያደርጋቸው ሰው ካገኙ በዚያም ብትተባበሯቸው ደስ እንደሚላት ወደ አውስትራሊያ፣ ካናዳ እንዲሁም ወደ ዩሮፕ ሀገር ያላችሁ ዩኤን ዩኬ አይ ቲንክ መሰለኝ እንዳለች ሰምታችኋል። እና በዚያም መተባበር የምትችሉ ከሆነ አይዲያ ካላችሁ ኮሜንት ላይ ብታስቀምጡላት እሷም ታየዋለች፣ ብትነግሩን ደስ ይለኛል። ከዚያ ደግሞ እንደተናገረችው ወደ ኢትዮጵያ ከሄደች ጊዜ ጀምሮ ሻይ ቡና ነበረ የምትሰራው። እሱም ከኮቪድ ኮሮና ቫይረስ ከገባ ጊዜ ጀምሮ በዚያ ምክንያት እንዳቆመች እና አሁን እየሰራች እንዳልሆነ ከወንድሟ ጋር እየኖረች እንዳለ በዚያ ምክንያት ደግሞ በጣም እየተጨናነቀች እንዳለች ነው የተናገረችው። እና በጣም ያሳዝናል። እውነት ለመናገር ኢትዮጵያ ውስጥ በዚህ ጊዜ በዚህ ሰዓት አብዛኛው ሰው በእንደዚህ አይነት ሁኔታ ያለበት ሁኔታ ነው። ብዙዎች በችግር፣ ብዙዎች በስደት፣ በጭንቀት እንዲሁም ሰላም በማጣት በጦርነት ልጆቻቸው ያጡ፣ አባቶቻቸው እናቶቻቸው ያጡ፣ በቃ በኢትዮጵያ ውስጥ አብዛኛው ሰው እኔ አብዛኛው ብልም እንትን ማካበድ አይሆንብኝም እና በእንደዚህ አይነት ውስጥ ያሉ ናቸው። እኔና እናንተ ግን እኔና እናንተ ውጭ ሀገር ያለ ነው ሰዎች እንደነዚህ ያሉ ሰዎችን ብናበረታታ ብዬ አሰብኩ። እንደውም ድርጅት ራሱ ቢኖር ይሄ ድርጅት የእርዳታ ድርጅት ራሱ ቢኖር እንደዚህ ያሉ ሰዎችን የሚረዳ እኛ አምንን የምንሰጠው አሁን ለምሳሌ እንደዚህ አይነት ሰዎች ካሉ ሰዎች ሲነግሯችሁ ምናምን የሆነ ነገር እንደዚህ አይነት ነገር ሲያመጡ ብራችሁን ለመላክ ራሱ ላትደፍሩ ትችላላችሁ። ድርጅት ምናምን ቢኖር ግን እንደዚህ ብዙ አሉ። በእርግጥ በዩቱብ ብዙ ሰዎች የሚረዱ ሰዎች አሉ፣ ድርጅቶችም እንዳሉ አምናለሁ። እና የምታውቁት ነገር ካለ የእርዳታ ድርጅት ራሱ ካለ የምታውቁት ጻፉልኝ እስኪ አይዲያ ካላችሁ። ነገር ግን እህታችን ግን ዛሬ የሚያስፈልጋት ነገር ምንድን ነው? አንደኛ ነገር በስፖንሰርነት ሰው የሚተባበራት ሰው ካለ አይዲያ ያለው ሰው ካለ ባልዋና እሷን ማለት ነው። ባለቤቷ ኬንያ ስቲል ነው ኬንያ እንዳለ ተናግራለች። ከዛ ደግሞ አሁን ኢትዮጵያ ነው ያለችው። ኢትዮጵያ ደግሞ ስራዋ አቁማለች። የሻይ ቡና ስትሰራ የነበሯት እቃዎች ሁሉ ቪዲዮ ቀርጻ ልካልኛለች። እሱን አስቀምጥላችኋለሁ።
ይህን ይመስላል ያለው ሁኔታ። እና ስራዬ መቀጠል ፈልጋለሁ። አሁን ከወንድሜ ጋር ነው ያለሁት። ወንድሜ ደግሞ እሱ እየረዳኝ ነው ያለው። ባለቤት አለው፣ ትዳር አለው። እንግዲህ አንድ ሰው ሁል ጊዜ እየረዳ አይኖርም። እና በጣም እንደተሳቀቀች እና በጣም በጭንቀት ውስጥ እንደሆነች ከዚያም የተነሳ ደም ግፊትም አለብኝ መድኃኒት ጀምሪ ተብያለሁ ምናምን እያለች በጣም እንደተጨናነቀች ነው እንግዲህ እንደሰማችኋት። እና በተቻለን መጠን እኔና እናንተ በተለይ ውጭ ሀገር ያለን ሰዎች አሁን 150 ብናዋጣ በያለንበት ሆነን ማለት ነው ብናዋጣ ለእኛ እውነት ብዙ አይደለም፣ የሚጎዳን አይደለም። ለእሷ ግን 10 ሰው 20 ሰው ሆነን እንኳን ተባብረን ስራዋ እንድትጀምር ሻይ ቡና እንድትጀምር ብናደርጋት በጣም ትልቅ ነገር ነው። እግዚአብሔር ምናልባት በእኔና በእናንተ ነው ተጠቅሞ ሰዎችን የሚረዳው ሰዎችን የሚያግዘው እንጂ እግዚአብሔር ከሰማይ ወርዶ አይደለም። ስለዚህ ምናልባት እኔ እንደዚህ ስትለኝ ስትነግረኝ ከነገረችኝ ቆይቷል፣ 1-2 ሳምንት ይሆነዋል ኦልሞስት፣ ከዛ በላይ ግን ከዚያ ጊዜ ጀምሮ ምንም አልቻልኩም እና በቃ እንዴት ነው የማደርገው ምናምን እያልኩ ነበረ። እኔ ደግሞ ብቻዬ ምንም ማድረግ አልችልም፣ እውነት ለመናገር የተቻለኝን አደርጋለሁ ሆነ። ነገር ግን ብቻዬን ሰው ማድረገው ችግር አይመስለኝም። ለዛ ነው ወደ እናንተ ያመጣኋት። እና በተቻለን መጠን ሀዋሳ ነው የምኖረው ብላለች ልጅቷ እህታችን። ስለዚህ ሀዋሳ ያለ ሰው ራሱ መጥቶ ሊያየኝ ይችላል፣ ያለሁበትን ሁኔታ ማየት ይችላል ብላለች። እና ሀዋሳ ውስጥ የምትኖሩ ዩቱበሮች ካላችሁ ልታገኘው ትችላላችሁ። እንዲሁም ደግሞ ኖርማል ሰዎች ደግሞ ዩቱበር ያልሆናችሁ ደግሞ ይህንን ቪዲዮ የምታዩ ካላችሁ ሀዋሳ ውስጥ ካላችሁ ልታገኘው ትችላላችሁ እና ያለችበትን ሁኔታ ማየት ይቻላል ብላለች። ከዛ በኋላ ደግሞ ሻይ ቡና ከከፈትኩ በኋላ ደግሞ ምስክርነት እሰጣለሁ ወይ ደግሞ ቪዲዮ ቀርጻ ትልክልናለች፣ ያለችበትን ሁኔታ ትነግረናለች ማለት ነው። እና እስቲ ምን ይመስላችኋል? እናንተ ማማክሩኝ እባካችሁ፣ እባካችሁ። ኢትዮጵያ ማለት ሸንተረሩ፣ ተራራው፣ መሬቱ ምናምኑ አይደለም። ኢትዮጵያ ማለት እኔና እናንተ ነን ኢትዮጵያ የምናስብላት። አንድ ሰው የአንድ ሰው ችግር የአንድ ሰው ጭንቀት ስንቀንስ ወይ ደግሞ በተቻለ መጠን ሶልቭ ካረግን ከእግዚአብሔር በታች ኢትዮጵያን ረዳን ማለት ነው። በቃ የኢትዮጵያን ጭንቀት ቀነስን ማለት ነው ብዬ ነው ማለት። ከዛ ደግሞ ስልክ ቁጥሯ አስቀምጭልኝ ብላለች። የእሷ ስልክ ቁጥር ከዲስክሪፕሽን ባክሱ ከኔ ያስቀምጥላችኋለሁ። እየደወላችሁ ራሳችሁ ማናገር ትችላላችሁ። ያ ይህንን ነው የሚመስለው። እንግዲህ እውነት ለመናገር እኔ አይዶንት ኖ እሷ ወደ እኔ ስለመጣች ነው እንጂ ብዙዎች ኢትዮጵያ ውስጥ ይሄ አዲስ ነገር አይደለም። ከዚህ የባሰ ከዚህ የበለጠም ችግር አለ። በቃ በሰቆቃ ውስጥ አሁን ኢትዮጵያ በጣም በጭንቅ ውስጥ ያለችበት ዘመን ነው። ሴት ልጅ ምጥ ሲይዛት ፔን ውስጥ እንደምትሆን ኢትዮጵያም እንደዛ አይነት ውስጥ ነው ሁኔታ ውስጥ ነው ያለችው። እና ጸልዩ፣ እግዚአብሔር በያሉበት የኢትዮጵያ ሕዝብ ሁሉ እንዲጠብቅ። በተለይ ኢትዮጵያ ውስጥ ያሉ እኛ በልተን ጠጥተን ጠግበን ነው የምናድረው። እውነት ለመናገር ግን እኛ በልተን ጠጥተን ጠግበን ስላደርን ሁሉ ሰላም ነው ማለት አይደለም። ወገኖቻችን ሲሰቃዩ፣ ሲገደሉ፣ ሲራቡ፣ በተለይ ደግሞ እንደዚህ መስራት እንኳን እየፈለጉ መስራት ሳይችሉ ሲቀሩ በጣም ያሳዝናል። ወዳቸዋለሁ። እግዚአብሔር አምላክ ደግሞ ይወዳቸዋል። በሌላ ቪዲዮ እስከምንገናኝ ሆፕፉሊ እግዚአብሔር አምላክ በእኔና በእናንተ አልፎ የዚች ልጅ ህይወት ይቀይራል ብዬ ተስፋ አደርጋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ምድራችንን ይጠብቅ ይባርክ። የህዝባችን ጩኸት የህዝባችን ለቅሶ በእውነት ያብቃ። እስከ መቼ? በቃ እኔ በጣም እያዘንኩ ነው ያለሁት በእውነት። አንዳንድ ጊዜ የሚሆነው ነገር ተስፋ ሊያስቆርጠኝ ይደርሳል፣ ግን እግዚአብሔር እንዳለ ደግሞ ሳስታውስ ነው ምጽናናው። እና እግዚአብሔር እንግዲህ ምድራችንን ይፈውስ፣ ህዝባችንን ይቅር ይበል፣ ይፈውስ፣ ምድራችንን ይፈውስ፣ በቃ ይበለን፣ በቃ የሚባልበት ቀን ይምጣ። በቃ መታወቂያችን መሳለቂያ ከመሆን መነጋገሪያ ከመሆን በመልካም ስማችን በመልካም የሚነሳበት ዘመን ይሁን እላለሁ። ወዳችኋለሁ። ቻው፣ ደህና ሁኑልኝ።